So ስለዚህ stone age a period of human technological development characterized by use of stone as a principal raw material for tools ስለዚህ stone age የምንለው የሰው ልጅ በታሪክ ውስጥ ስቶንን በሚጠቀምበት መንገድ የሰው ልጅ ታሪክ ሲከፋፈል ነው ባጭሩ ስቶን ኤጅ የሚለውን የሚገልጸው ያንን ነው ማለትም የሰው ልጅ ድንጋይን በመጠቀም በሚሰራባቸው ቱሎች ተመስርቶ የሰው ልጅ ታሪክ ግሩፕ ሲደረግ ያንን ነው stone age የምንለው archaeologists divide the stone age into 3 stages based on different types of tools manufacturing techniques ስለዚህ አርኪኦሎጂስቶች የሰው ልጅ ከዚህ በፊት ከመጀመሪያው ጀምሮ ድንጋይን በመጠቀም የሚሰራቸው ቱሎችን መሰረት በማድረግ እንዲሁም ደግሞ ቱሎችን ለመስራት በሚጠቀሙ ቴክኒክ መሰረት በማድረግ የሰው ልጅን ታሪክ ስቶን ኤጅን በዚህ መሰረት ከፋፍለውታል የከፋፈሉት ምንድነው ፓሊዮሊቲክ ሜሶሊቲክ እና ኒዮሊቲክ በሚባል በሶስት ክፍል ከፋፍለውታል ማለት ነው ስቶን ኤጅ ላይ እንደምታዩት እነዚህ ምንድናቸው ኦልድ ስቶን ኤጅ ሚድል ስቶን ኤጅ ኤንድ ኒው ስቶን ኤጅ የምንለው ነው ፓሊዮሊቲክ የምንለው በጣም ረጅሙ ነው የሰው ልጅ ረጅሙን የህይወቱን ታሪክ which means 99%ን ሃንቲንግ ኤንድ ጋዘሪንግ ላይ ነው ያሳለፈው which means በአደን ነበር ያሳለፈው ስለዚህ ረጅሙ ጊዜ ፓሊዮሊቲክ የምንለው ወይም ኦልድ ስቶን ኤጅ የምንለው ነው ስለዚህ ኦልድ ስቶን ኤጅ በጣም ረጅም ስለሆነ ፈርዘር ምን ተደረገ ለሶስት ተከፈለ ኦልድ ስቶን ኤጅ ስለዚህ ለሶስት ሲከፈል ምን ተብሎ ተከፈለ ሎወር ፓሊዮሊቲክ ሚድል ፓሊዮሊቲክ ኤንድ አፐር ፓሊዮሊቲክ ተብሎ ተከፈለ እያንዳንዱ ኦልድ ስቶን ኤጅ ላይ የነበረው ምን ነበረ የሚለውን ነገር እናያለን ስለዚህ ሎወር ፓሊዮሊቲክ ኦር ኤርሊ ስቶን ኤጅ የምንለው የመጀመሪያው ስቶን ኤጅ ማለት ነው it dates from 2.5 million years ago to 200,000 years ago አያችሁት ከ2 ሚሊዮን years ago እስከ 200,000 ድረስ የነበረው ሎወር ፓሊዮሊቲክ የምንለው ነው which is በጣም ረጅም ጊዜ የነበረ ጊዜ ነው ማለት ነው two successive tools making industry characterized lower paleolithic namely old one and actualen old one actualen ቀደም ያወራናቸው የዚህ ቪዲዮ ፓርት 1 ላይ ያወራናቸው actualen and old one የሚባሉት በድንጋይ ቱል የመስራ መንገዶች እንዳለ የሚገኙት ማን ላይ ነው ሎወር ፓሊዮሊቲክ ላይ ነው actualen and old one ምን ይመስላሉ የሚለውን ከዚህ በፊት አይተናል አይደለ ይሄው እዚህ ጋር እንዳየነው ይሄኛው ኦልድ ዋን ነው ይሄኛው ደግሞ ታች የምታዩት ደግሞ actualen ነው ተባብለን አውርተናል ይሄ ሁላ ሎወር ፓሊዮሊቲክ ላይ ነው ያለው ምን ላይ ነው ያለው ሎወር ፓሊዮሊቲክ ላይ ነው ያለው ማለት ነው ኦልድ ዋን ቱል ሜኪንግ ኢንቮልቭድ ሂቲንግ one palm sized cobblestone against another this process created a large and a sharp sized tools capable of breaking bones and slicing meat ስለዚህ ኦልድ ዋን የምንለው ሜተድ ባጭሩ አንድ ድንጋይን ከአንድ ድንጋይ ጋር በማጋጨት ነው ይሄንን የድንጋይ ቱል ኦልድ ዋን የሚባለውን ቱሉን የሚሰሩት ከዛ እሱን በመጠቀም የእንስሳቶችን ስጋ እንዲሁም ደግሞ ቦን ለመለየት ይጠቀሙበታል ማለት ነው actualen ደግሞ ዴቨሎፕ የተደረገው የዛሬ መቼ ነው 1.5 ሚሊዮን years ago ነው the term actualen now refers to hand axe industries in አፍሪካ ውስጥ የእጅ አክስ በእጅ የሚሰራ የመጥረቢያ እንደሚባለው አይነት ለመስሪያ ይጠቀሙ ተርሙ እንደዛ ነው የሚያገለግለው እስከ 200,000 ድረስ እስከ ዛሬ 200,000 ዓመተ ምህረት ድረስ ባቹአለን ነበር የሰው ልጅ ባቹአለን ሜተድ ነበር በስቶን ማቴሪያል ሲሰራ የነበረው it covered human evolution from homo erectus to archaic homo sapiens አስባችሁታል ሆሞ ሃቢሊሶች የመጀመሪያዎቹ ሆሞ ውስጥ ያሉት ስፒሺስ ሆሞ ሃቢሊሶች ኦልድ ዋንን ሲጠቀሙ ነበር ከዛ በኋላ ግን ሆሞ ኢሬክተስ ኒአንደርታንስ ኤንድ አርካይክ ሆሞ ሳፒያንስ ሁሉም ሲጠቀሙት የነበረው actualen which means በጣም ረጅም ጊዜ ማለት ነው ለረጅም ጊዜ ሰው ልጅ ድንጋይ ይዞ ጫካ ለጫካ እየሮጠ ከእንስሳ ጋር ሲታገል ነበርና በጣም አሳዛኝ ነው የሰው ልጅ ታሪክ anyway among the oldest actualen sites in Ethiopia ኮንሶ አለ እንዲሁም ደግሞ መልካ ቁንጥሬ
ጋደብ እነዚህ ይሄ መሳሪያ የተገኘባቸው ቦታዎች ናቸው ማለት ነው። ሚድል ፓሊዮሊቲክ የምንለው ደግሞ ከ200,000 years ago እስከ 30,000 years ago የነበረው ጊዜ ነው። it is the time in which homo erectus evolved into homo species called homo sapiens or modern humans። ስለዚህ ሚድል ፓሊዮሊቲክ ላይ ነው ሆሞ ሳፒየንስ የመጡት ማለት ነው። ምክንያቱም የዛሬ ከ200,000 እስከ 30,000 ዓመተ ምህረት ድረስ ባለው ውስጥ ስለሆነ ያኔ ሆሞ ሳፒየንስ መጥቷል which means ለሞደርን ሂውማን ቢንግ የሚቀርብ መጥቷል ማለት ነው። አርኪኦሎጂካል ሳይትስ አር ፋውንድ አራውንድ ኬቭ ብዙ ጊዜ ከሚድል ፓሊዮሊቲክ ላይ የተያያዙ አርኪኦሎጂካል ኤቪደንሶች የሚገኙት ኬቮች አካባቢ ነው። ምክንያቱም የሰው ልጅ የዛኔ ስማርት እየሆነ ስለመጣ ኬቭ ውስጥ ነው የሚኖረው ለመኖር እንዲመቸው። ስለዚህ እዛ ውስጥ ስለሚኖሩ የሚጠቀሙባቸው መሳሪያዎች እዛው አካባቢ ነበር የሚገኙት። ኢን አፍሪካ ኢን ሳውዝ ሳራ ሆሚኒድስ ስቶፕ ሜኪንግ ሃንድ አክሰስ ኤንድ ላርጅ ቱልስ አባውት 200 years ago። ስለዚህ ሃንድ አክስን መጠቀም ያቆሙት የዛሬ 200,000 ዓመት ነው። ዘ ኔም ኦፍ ኢምፖርታንት ሳይትስ ፎር ዚስ ስቴጅ አር ኢትዮጵያን ሪፍት ቫሊ። ኢትዮጵያን ሪፍት ቫሊ ለሚድል ፓሊዮሊቲክ ጥሩ ሳይት ነው ማለት ነው። ቀጣይ አፐር ፓሊዮሊቲክ ነው። አፐር ፓሊዮሊቲክ ላይ ደግሞ የምናየው ምንድነው? አፐር ፓሊዮሊቲክ የምንለው ከ40,000 እስከ 10,000 ዓመተ ምህረት ድረስ በነበረው ጊዜ የነበረው ነው። ስታንዳርድ ብሌድ ኢንዱስትሪስ አር ዶሚናንት። ማይክሮሊትስ የሚባሉ በጣም ስሞል የሆኑ ጂኦሜትሪክ ሼፕድ ብሌድ ሴግመንት ቢካም ሞር ዋይድ ስፕሪድ ስቲል በሶን የሚሰሩ ናቸው። ግን ስቲል የሚሰሩት በጣም ሻርፕ ናቸው። እንዲሁም ደግሞ ለመያዝ ይመቹ ነበረ። እዚህ ጋር ዴፊኒሽኑ ተቀምጧል። ማይክሮሊትስ የሚባሉት ያው እዚህ ጋር እንደምታዩት ማይክሮሊት ኢዝ ኤ ስሞል ስቶን ቱል ዩዥዋሊ ሜድ ኦፍ ፍሊንት ኦር ቸርች ኦር ቲፒካሊ ሴንቲሜትር። ስለዚህ በጣም ትንሽዬ ሆነው ላያያዝ የሚመቹ ነበሩ ማለት ነው። ኤኒዌይ አፐር ፓሊዮሊቲክ ይሄን ይመስላል። ቀጣዩ ምንድነው? ኒዮሊቲክ ሪቮሉሽን ነው። ኒዮሊቲክ ሪቮሉሽን ባጭሩ የሚያወራው ምንድነው? የዛሬ 11,000 ዓመተ ምህረት ኤቭሪቲንግ የሰው ልጅን ታሪክ የሚቀይር ትልቅ ክስተት ተፈጠረ። ይሄ ክስተት ምንድነው? የሰው ልጅ በየጫካ የዞረ ሃንቲንግ ኤንድ ጋዘሪን አቁሞ ሴዳንተሪ ወይም ደግሞ ሴትልድ የሆነ ላይፍ ጀመረ። ለዚህ ደግሞ መመስረት ኒዮሊቲክ ሪቮሉሽን ዋነኛው ነገሩ ምንድነው? አግሪካልቸር መገኘት ነው። ስለዚህ አግሪካልቸር የሰው ልጅ ከሃንቲንግ ኤንድ ጋዘሪንግ ወደ ፉድ ፕሮዲውሰርነት ወደ ፋርመርነት ሲመጣ አንድ አካባቢ መኖር ጀመረ ማለት ነው። ስለዚህ እዛው አካባቢ ሆነው ያንን ሪሶርስ በመጠቀም ምግብ ማምረት ጀመሩ። ዶሜስቲኬሽን ኦፍ ፕላንትስ ኤንድ አኒማልስ አኒማሎችንም በቁጥጥራቸው ስር ማድረግ ጀመሩ። የዛኔ የሰው ልጅ አካባቢ ቪሌጅን እየመሰረተ ኮሚኒቲን እየመሰረተ አሁን ያለንበት ሌቭል ድረስ ነው በኒዮሊቲክ ሪቮሉሽን ምክንያት ነው ማለት ነው። ስለዚህ ኒዮሊቲክ ሪቮሉሽን እንድትረዱ የምፈልገው ዋነኛው ፖይንት አግሪካልቸር የተጀመረበት ትልቁ ሪቮሉሽን ነው። ይሄ ደግሞ አሁን የምናውቀውን ሶሳይቲ ሀገር የሚባለው ነገር ሁላ መሰረቱ ይሄ ነው ማለት ነው። ሌላኛው ኒዮሊቲክ ሪቮሉሽን ኢን ኢትዮጵያ ሪጅን ይላል። ኢን ኢትዮጵያ ሪጅን ኤግዛክት ዴቱ አይታወቅም፣ ግን ከ3000 እስከ 2000 ቢሲ ባለው ጊዜ ውስጥ በሰብሳሃራን አፍሪካን ካንትሪ ውስጥ ላይ አግሪካልቸር እንደነበረ ይገመታል። ለዚህም ኤቪደንሶች እንደ ጎብደራ ሮክ ሼልተር እና ላሊበላ ኬቭ ላይ የነበሩ ኤቪደንሶች አሉ ማለት ነው። በአጠቃላይ ቻፕተር 2 ይሄን ይመስላል። ጥያቄ ካላችሁ ኤኒቲንግ ጠይቁኝ። የዚህን ፒዲኤፍ ሊንክ ከዚህ ቪዲዮ ስር አስቀምጬላችኋለሁ። እንዲሁም ደግሞ ጥያቄዎች ይሄን አንብባችሁ ስትጨርሱ ራሳችሁን የምትፈትኑበትን ጥያቄ አስቀምጫለሁ። ስለዚህ ሜክ ሹር የጥያቄውን ሊንክ በመጠቀም ራሳችሁን መዝኑ። ሰብስክራይብ ብታደርጉ ደግሞ ሞር የሚወጡትን ቻፕተሮች ለመከታተል ይጠቅማችኋል። አመሰግናለሁ። ባይ ባይ።